ደነ ማን እናንተ ሰርቪስዎች ታጎርሽ በጣም አታጨናንቋቸው በርቻለሁ። ቅድም አስያዟት በቃ ሙሉ ቪዲዮ ላይ ያዝለ መረቅ ነገር የሆነ ልጅ እኮ ደውሎ 400 ድንጋይ አለኝ ሲለኝ መኪናው የሚረፍ አንተን ብታርፍ አሪፍ ነው። እኮ አሁን ደውሎ መሽቷል አይበቃም? ሁለታችሁ ግን እንዲህ ስትቆራረሱ በአንድ ላይ አላየኋችሁ። እንደው ምን ነው በወንዶች? እሺ ጌታዬ፣ ወይ እያስቀደምከኝ ነው። እዛም ሰው ገባ ማንን ጠግባለ ሚላን አረ ቆይ ጨዋ የለውም በፈጠረ
እዚህ ጋር ምንም ሊያሳየኝ አልቻለም። ምንድን ነበረ እሱ የሚባለው? ይሄ ነው። ይሄ ግባ። አንተ ነገር ዘርዝሮኝ ትቁረጥ ልስተው ነው በራስ ተቆርጥ ብለህ ብቻ በላም ልጅ በቺ ከያምራን ዘነ ያምር ማለት ነው። ጌቲ የመረጃ ሰው አይደለሁም እኔ። የመረጃ ሰው አይደለሁም እኔ።